ሰላም ተናስተልን ወደ ፕሮግራማችን ተከታታዮች እንደምን አላችሁ? አሁን ቱልዲምቱ የሚባለውን ኮንዶሚኒየም ያያችሁ ትገኛላችሁ። በዚህ ቪዲዮ ላይ ባለፈው ሰፈሩን በደንብ አስጎብኝተናል። አሁን ደግሞ በቃል በገባነው መሰረት የኪራይና የሽያጭ ዋጋ ምን እንደሚመስል አጣርተናል። መረጃውን ይዘናል። አብራችሁን በመቆየት መረጃውን እንድታገኙ ጋብዛለሁ። ወርተ መርካቾች እንግዲህ እንደምታውቁት ስካውን ድረስ የቤት መሻሻጥ ሁኔታ በውልና ማስረጃ አልተጀመረም። ነገር ግን መረጃው ምን ይሃል ዋጋ ባውንሳት እንዳለው የተለያዩ ኮንዶሚኒየሞችን እየነገርኳችሁ ቆይቻለሁ። ዛሬ ደግሞ ቱሉዲምቱ የሚገኘውን መረጃ ነው ይዤ መጣሁት። በዚህ በቱሉዲምቱ እንግዲህ 5 አመት ሞልቷል። ቱሉዲምቱ እዳ የሌለባቸው ስቱዲዮ ባለ 1 ባለ 2 ባለ 3 መኝታ ቤቶች ስንት ይሸጣሉ? በአሁን ሰዓት ስንት እየተከራዩ ነው? ወደሚለው ቀጥታ ዝርዝር ለማመራው አብራችሁን በመቆየት እንግዲህ መረጃውን ልታገኙ ነው የምጋብዘው። ወደ መረጃው በመጀመሪያ የምንመለከተው ስቱዲዮ የሚባሉት አይነቶችን ነው። በዚህ በቱሉዲምቱ በደረሰኝ መረጃ መሰረት 31 ካሬና 29 ካሬ ነው ያሉት። እነዚህ ስፋት በዚህ መጠን የሚገኙት ስቱዲዮዎች አንድ ክፍል ማለት ነው። ስቱዲዮ የባውን ሰዓት 950 ሺህ ብር እንደሚሸጥ መረጃ ደርሶኛል። ይህ ስቱዲዮ እንግዲህ 4000 ብር ኪራይ ያወጣል ተብሏል። በዚህ ሰዓት 4000 ብር ነው የሚከራዩት ሁለቱም አይነቶች 29ም ሆነ 31ው። ያው የሁለት ካሬ ልዩነት ብቻ ነው ያላቸው ማለት ነው። ወደሚቀጥለው ስናልፍ ባለ አንድ እናገኛለን። ባለ አንዱን እንደሚከተለው አቀርባለሁ። እሺ ውድ ተመልካቾች፣ ባለ አንድ መኝታ እንግዲህ ስፋታቸውን ስናይ በካሬ ሜትር 47 ካሬ፣ 54 ካሬ እና እንደዚሁም 57 ካሬ በሚል በሶስት አይነት ነው እንዳለ የተነገረኝ። እዚህ ቱሉዲምቱ በነገራችን ላይ ቱሉዲምቱ ከጎሮ ከገርጅ ጎሮ ማለት ነው ገርጅን አለፍ ብላችሁ ከምታገኙት ወደ 17 ኪሎ ሜትር 18 ኪሎ ሜትር ርቃችሁ ነው የምታገኙት። መንገዱ ግን ለጥ ያለና ትራንስፖርት ክራውድድ ያልሆነ በመሆኑ በፍጥነት ትደርሳላችሁ ማለት ነው። እሺ ባለ አንድ መኝታ ቤቶቹ ስንመለከት 57 47 54 ብያችኋለሁ። በአሁን ሰዓት እነዚህ አይነቶቹ 5000 እና እስከ 5500 ይከራያሉ ተብሏል። የሚሸጡበትን ሁኔታ ስናይ ደግሞ 47 ካሬው አነስተኛው 1 ሚሊዮን 300 ሺህ ብር ነው የሚሸጠው። እዳ የለውም፣ ከእዳ ነፃ ናቸው በነገራችን ላይ። እንደዚሁም 54ቱ እና 57ቱ ደግሞ በአንድነት ሁለቱም ያው የጥቂት ካሬ ሜትር 3 ካሬ ሜትር ልዩነት ስላላቸው የሚሸጡበት ሁኔታ 1 ሚሊዮን 500 ሺህ ብር ነው የሚባለው። እዳ የላቸውም፣ ከእዳ ነፃ ሆኖ በደንብ የተሰሩት ማለት ነው። ይህ እንግዲህ ባለ አንዱን እየተመለከተ ነው። ወደ ባለ ሁለቱ እናልፋለን። ውድ ተመልካቾች ባለ ሁለት መኝታ የሚባሉት ደግሞ ከስፋታቸው ስንጀምር ሶስት አይነት ስፋት ነው ያላቸው። አንደኛው 71 ካሬ ሲሆን ሌላኛው 76 ካሬ ነው። ሶስተኛው አይነት ደግሞ ያው 78 ነው። እንደምታዩት የተወሰነ ካሬ ልዩነት ነው ያላቸው ባለ ሁለት መኝታ ቤቶች። በዚህ በቱሉዲምቱ ኮንዶሚኒየም በአሁን ሰዓት በዚህ በህዳር ወር ማለት ነው የነዚህ ቤቶችን የኪራይ ዋጋ ስናይ 7000 ብር እንደሆነ ለማወቅ ይችላል። 7000 ብር ነው በወር የሚከራዩት ማለት ነው። ውስጣቸው በደንብ ተጠናቆ የተሰራ ነው። ሽያጫቸው ደግሞ ስንመለከት በአሁን ሰዓት በአማካኝ ያው ሶስቱንም አይነት ካሬዎች ከ2 ሚሊዮን 200 ሺህ እስከ 2 ሚሊዮን 300 ሺህ ብር ነው የሚጠራው ዋጋቸው በዚህ ላይ ነው ያለው ማለት ነው። ወር ተመልካቾቼ ቀጣዩ ደግሞ እና የመጨረሻ መረጃ የሚሆነው ባለ 3 መኝታ ቤቶችን በተመለከተ ነው። ሰፋ ያለ ለምትፈልጉ እሱን አቀርባለሁ። እሺ ውድ ተመልካቾቼ ምንም እንኳን ውልና ማስረጃ አልተከፈተም መሻሻጥ በህጋዊ መንገድ ለማድረግ ቢያስቸግርም መረጃውን ማወቁ ግን መልካም ስለሆነ በሚል ነው እንግዲህ ያቀረብን ያለ ነው። አሁን ባለ 3 መኝታ ቤቱን እንመለከታለን። ባለ 3 መኝታ ቤቶቹ 4 አይነት ካሬ ሜትር ነው ያላቸው።
94 ካሬ 101 ካሬ 106 ካሬ እና 109 ካሬ ነው ያላቸው ቱሉዲንት ኮንዶሚኒየም ማለት ነው። በእነዚህም እንግዲህ በአሁን ሰዓት የሚሸጡበት ዋጋ 2,500,000 ብር የሚሸጡት 2,500,000 ብር የሚሸጡት 94 እና 101 ካሬው ማለት ነው አነስተኞቹ። እንደዚሁ 106 ካሬው እና 109 ካሬው ደግሞ የሚሸጡበት ዋጋ ከ2,800,000 ብር እንደሚባል መረጃ ነግሮኛል። ለመከራየት የፈለጋችሁ ደግሞ በዚህ ቱሉዲንቱ ላይ ባለ 3 መኝታ ቤቶችን የሚከራዩበት ዋጋ ከ7,000 ብር እስከ 8,000 ብር ባለው ነው ተብሏል። ስለዚህ ጠቅላላ መረጃው በቱሉዲንቱ ያለው እንደዚሁም የአካባቢው እይታ በቪዲዮ ላይ እንደምትመለከቱት ነው ተመልካቾቼ ይሄን ይመስላል ማለት ነው። ስለዚህ በሌላ ጊዜ ደግሞ ኮይ ፈጪ የሚባለው አካባቢ ላይ ያሉትን መረጃ ማቀርብላችሁ ይሆናል። እንደዚሁም ባለፈው 4 ኪሎ አስጎብኝቻችኋለሁ። የ4 ኪሎ ደግሞ ዝርዝር መረጃ እንደደረሰኝ ማቀርብላችሁ ይሆናል። እንቀጥላለን። አዲስ ቱሪስት ቻናል ስፔትና ቤት ነክ መረጃዎችን ታገኙበታላችሁ። ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ ደውሉ አምልክ ተጭናችሁ ኦል ሚሊዮን ስታበሩት ሁልጊዜ የሚለቀው አመልጣችሁ ማለት ነው። ስለተከታተላችሁኝ በጣም አርግ ያመሰግናለሁ። አስተያየታችሁን ጻፉልኝ ውድ ተመልካቾች። እንግዲህ ሰፈሩን እዩት። ቀጥሎም 4 ኪሎ ኮንዶሚኒየም ያላያችሁ ከዚህ ጋር የጀት ጋሚ እዚህ ላይ በተወሰነ መልኩ ቪዲዮና ያያዩአሉ ታዩታላችሁ። በተረፈ ዳግም እስከምንገናኝ በእያላችሁበት ሰላምና ጤና እመኛለሁ። ጤና ይስጥልኝ።